ጤና ይስጥልን ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል ታዲያ በዚህ ቻናል ላገኘው አልችልም የኔን ጉዳይ አይዳሰስም የሚባሉ ነገሮች አሉ በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ ጤና አዲስ እንግዳ ጤና አዲስ ህይወት አድን ጤና አዲስ ልዩ ልዩና ልዩ ልዩ የጤና ቲፕሶችን ይዞላችሁ ወደ እናንተ መጥቷል ታዲያ ቻናሉን Subscribe Like Share በማድረግ አብሮነታችሁ አይለን ሰላም ውድ የጤና ይስጥልን YouTube ቻናል ተከታታዮቻችን ለዛሬ ይዤላችሁ የቀረብኩት መረጃ ልጅን ፀሐይ ለማሞቅ ሳውጣው በቅቤ ወይስ በባዝሊን የሚለው ይሆናል እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ ልጅን ፀሐይ ለማሞቅ ሳውጣ በቅቤ ወይም በባዝሊን አሽዋለሁ እስኪ ስለ ፀሐይ ብርሃን ለህፃናት ያለው ፋይዳና በማህበረሰባችን ውስጥ የሚፈጸሙ የተለመዱ የተሳሳቱ ልማዶችን ጀባ ልበላችሁ 12 ወራት ፀሐይ እስከ ቤታችን ደጃፍ በሚትወጣበት ሀገር በፀሐይ ጥረት አጥንታቸው ተጣሞ የሚወለዱ ልጆች ቀላል አይባሉ ይህን ከማየት በላይ ምን ልብ የሚሰብር ነገር አለ? እድሜ ልክ የሚያስከትል አካል ጉዳት ከሚያስከትሉት የህፃናት መሞች መካከል አንዱ ሪኬትስ መሆኑን በግጡ ያውቃሉ? ሪኬትስ በቫይታሚን ዲ እጥረት የሚከሰት ሲሆን አጥንቶቻችን እንዲሰሩ የሚያደርጉት ካልሲየም እና ፎስፎረስ ሰውነታችን ከምግብ መጥቶ መጠቀም እንዳይችል ያደርገዋል። የዚህ ቫይታሚን እጥረት ከብዙ ምክንያቶች ሊመጣ ቢችልም በአብዛኛው የሚታየውና ዋነኛው ከፀሐይ ብርሃን እጥረት የሚያስከትለው ነው። የፀሐይ ብርሃን በቆዳችን አልፎ የማይሰራውን ቫይታሚን ዲ አይነት ወደሚሰራው አይነት ስለሚቀይረው ዋነኛ የቫይታሚን ምንጭ ነው። በማህበረሰባችን ውስጥ በፀሐይ ማሞቅ ዙሪያ የሚፈጸሙ የተለመዱ የተሳሳቱ ልማዶች ጀባ ልበላችሁ። አንደኛ ሳወጣው በቅቤ ውስጥ በባዝሊን አሸዋለሁ። ሁለተኛ አውጥቼው አላውቅም ለረጅም ጊዜ የሰው አይን ይበላዋል ብዬ መቼ እንደሚወጣ ስለማላውቅ። ሶስተኛ የቤት መስኮት አጠገብ በመስታወት አሞቀዋለሁ። አራተኛ ግቢው ወይም ሰፈሩ ስለሚቀዘቅዝ እቤት ውስጥ በእሳት አሞቀዋለሁ ወዘተ ዋና ዋናዎቹ ናቸው። የፀሐይ ብርሃን ፋይዳው ለህፃናት ምንድን ነው? ህፃናት ከመቼ ጀምሮ ነው ለፀሐይ መውጣት ያለባቸው? የትኛው የፀሐይ ብርሃን ነው ተመራጩ ወይም የጠዋት ወይስ ከሰዓት? ህፃናት ፀሐይ በሚሞቁበት ጊዜ ቅባት ወይም ቅቤ በቆዳቸው መቀባት ጠቃሚ ወይስ ጎጂ ልምድ ነው? የፀሐይ ብርሃን ከቆዳችን ሲያርፍ ቫይታሚን ዲ የተባለው ንጥረ ነገር እንዲመረት ያደርጋል። ህፃናት ከተወለዱ ከ14ኛው ቀን ጀምሮ በቀን ከ10 እስከ 15 ደቂቃ የፀሐይ ብርሃንን ማሞቅ በሽታን ይከላከላል። ታዲያ ልብ ይበሉ፣ ቫዝሊን ወይም ሌላ ቅባት ከማሞቆ በፊት ወይም እየሞቀ አይቀባም። የፀሐይ ብርሃኗን ስለሚሸፍንባቸው ከሞቁ በኋላ ብቻ ነው የሚሞከረው። በሚወጡበት ጊዜ በተሻለ መጠን ያለ ልብስ ቢሞቁ ይመከራል። የፀሐይ ብርሃን ፋይዳው ለህፃናት ከአንጀት ውስጥ ካልሲየም የተባለውን ንጥረ ነገር ወደ ሰውነት እንዲገባ ያደርጋል። ይህ ንጥረ ነገር ለአጥንትና ለጥርስ እድገት በጣም አስፈላጊ ነው። የዚህ ንጥረ ነገር እጥረት ያላቸው ልጆች የአጥንት ጥማት፣ የጥርስ እድገት መዘግየት ወይም በሚጠበቀው ወቅት አለማብቀል ሌላኛው የቫይታሚን ዲ ጠቃሚ የሰውነታችን የበሽታ የመከላከል አቅም እንዲጨምር ያደርጋል። ሪኬትስ ያለው ልጅ ለተደጋጋሚ የሳምባ ኢንፌክሽን፣ ለቲቪ ወዘተ ኢንፌክሽን የተጋለጠ ይሆናል ማለት ነው። ህፃናት እስከ መቼ ነው ለፀሐይ መውጣት ያለባቸው? ፀሐይ ሁሌም ስለሚያስፈልጋቸው ህፃናቱ በራሳቸው ወደ ፀሐይ መውጣት እስኪጀምሩ ድረስ በቤተሰብ እርዳታ ፀሐይ ማግኘት አለባቸው። የፀሐይ ብርሃን በማይኖርበት ወቅት ለምሳሌ በክረምት ወራት የተዘጋጁ ቫይታሚን ዲ መድኃኒቶችን በመጠናቸው ልክ በባለሙያ ትዕዛዝ መውሰድ ይኖርባቸዋል። ውድ የጤና ይስጥልን ዩቲዩብ ቻናል ተከታታዮቻችን ለዛሬው ስለ ፀሐይ ብርሃን ለልጆች ስለሚሰጠው ፋይዳ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ላይክ እና ሼር በማድረግ መረጃዎችን ለወዳጆ ያጋሩ። ጤና ይስጥልን ጤና ይስጥልን ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል ታዲያ በዚህ ቻናል ላገኘው አልችልም የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉም
በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላት እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል። በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ ጤና አዲስ እንግዳ ጤና አዲስ ህይወት አድን ጤና አዲስ ልዩ ልዩና ልዩ ልዩ የጤና ቲፕሶችን ይዞላችሁ ወደናንተ መጥቷል። ታዲያ ቻናሉን ሰብስክራይብ ላይክ ሼር በማድረግ አብሮነታችሁ አይለን።